በዚህ ሳምንት ማቀርብላችሁ ፕሮግራም ብዙዎቻችሁ ምናልባት እንዴት ነው ብላችሁ በጉጉት የምትጠብቁት አይነት ነገር ሊሆን የሚችል ነው። በተለይ ከድልድይ ጋር በተያያዘ ታሪካዊ አመጣጡ እንዴት አድርጎ የብሪጅ ቴክኖሎጂ ከድንጋይ ተነስቶ ስቲል፣ ኮንክሪት፣ ውሃ ውስጥ እንደዚህ አይነት አስገራሚ መሰረት የተሰሩትንና ዛሬ ላይ ደግሞ ካሉት በርካታ አስገራሚ ድልድዮች ውስጥ የተወሰኑትን በቁመት፣ በርዝመት፣ በውሃ ላይ በተለይ ደግሞ በውሃ ውስጥ ድልድይ እንዴት ነው የሚሰራው፣ በውሃ ውስጥ ያን የሚያክል መሰረት ቆፍሮ ድልድይ አቁሞ ከፍተኛ የሆነ ቁመት ከብዙ መቶ ሺህ መኪናዎች የሚጓጓዙበትን ድልድይ እንዴት አድርጎ ሰው በውሃ ውስጥ ቆፍሮ ገንብቶ ከዛ በላይ ላይ ያን የሚያክል ግዙፍ የሆነ የድልድይ ስትራክቸር ይሰራል የሚለውን በኮንስትራክሽን ሙያ ላይ ያላችሁ የሚሆነው ያልሆናችሁ ኢንትረስቲንግ የሆነ ፕሮግራም ነው የሚሆነው፣ እንዳያመልጣችሁ።